ሰላም ማለት ነው በኮንጎ ኪንቻሲኛ ቋንቋ። ሰላም ያገሬ ልጆች እንሲ ወይ ናቲስ የምታዩት ኦ ይቅርታ ተፈውባችሁ ባይ ዘ ወይ የመጥፋት ጉዳይ ትልቅ ችግር ሆኖ የብኔ ማህበራዊ ግንኙነት እንደቋርጣ ቆየ። ለምሳሌ ከዛ በኋላ ቴክስት አድርጌላት ከአንድ ሰዓት በኋላ ምን ምትጥሩ ነው ትንሽ ነጋነን አስተናቹን ፌስቡክ ላይ ወይም ኢንስታግራም ላይ አርቲስቶች ወይም ታዋቂ ሰዎች የሆነ ፎቶ አፕሎድ ያደርጉና ከሱም ላይ have a nice day, smile today, welcome sunbet ይሄን የሚሏችሁ ለእናንተ ሀሪፍ ሰንበት ወይም ሀሪፍ ጊዜ ወይም እናንተ smile እንድታረጉ ብሎ አይደለም። just like ፎቶአቸው ሀሪፍ መስሎ ስለታያቸው ቆንጆ መስሎ ስለታያቸው እና ምንም ስለተፋባቸው ፎለሞን ሳይሆን እውነት ነው። እና ከዚህ በላይ ምን እንደምል አላውቅም ዛሬ። ይሄን ቪዲዮ ከመቀረጥ በፊት ኮሜንት አንብቤ እንደያለ ማለት ነው። ያ የመጀመሪያው ኮሜንት ድንጋይ ራስ አንተ ብቻ አይደለም ያልከኝ አይኪ ፈተናን ካረኩ ዋለም ተብያለሁ። You suck! ምን ይመስላል? አስቀያሚ ወይ ከእናቴን ከአባቴን ግማሽ ግማሽ ነው ያለኝ እና ሁለቱንም ነው የሚመስለው። አይሄን ይመስላል ያለኝ። ለሌሎቻችሁ ግን ሀሪፍ አስተያየት በርታ አድናቂን ያለምትን ሁሉ እጅግ አድርጌ አመሰግናለሁ እና በሚቀጥለው ቪዲዮ እስከምንገናኝ ቻው።